የምንገናኘው? ማንን ያጠገ ተቀመጣው? በየለት በቃ አባዬ መጀመሪያ አንተ ከየት ነው የሰማው? ታዲያ ሳታጣራ ትለጥፋለ? በስንቱ ቅጣው ይባላል? እንዴት ያለ ጎበዝ ጋዜጠኛ መሰለ? ሰውነቱ ራሱ በፊት እንደዚህ አልተጎሳቆለም ነበር አለ። በዛ ላይ የሚነዳቸው መኪናዎች እንደ ውሃ ነበር የሚፈሱት። ግርማ ሞገሶስ ብት ግን ምን ያደርጋል? ከስራው ተባረረ፣ ሁሉም ነገር አበቃ። እሱም ለየለት። አልሰማኝም። እያዳመጥከኝ አይደለም። መጀመሪያ ስማኛ፣ አዳምጠኝ። መጀመሪያ አልተባረርኩም። ይገርማል፣ ብቻውን እያወራ እኮ ነው። እያየኸው ምን ትጠይቀኛለህ? ራሴን መልቀቂያ ያስገባሁት ገና ሳምንት አልሆነኝም እኮ መልቀቂያ ካስገባሁ። እሺ ይኸውልህ፣ ስማኝ በቃ ልደውልልህና አግኝቼ አስረዳሃለሁ። በቃ እሺ፣ ደውልልሃለሁ። እሺ፣ ቻው ቻው። አየው እንዴት እንደሚወራጭ ምስኪን። እውነትም ለይቶለታል። የሚያሳዝነው የኛ ህዝብ ከሩቅ ነው አይቶ የሚወስነው። በጣም እንጂ ህዝቡ ሰው ላይ ዝም ብሎ የመፍረድ ባህሉ መቀየር መቻል አለበት። ዝና፣ ምንድነው ዝኔ? ምንድነው በሴ? ለምንድነው የማይታዘዙኝ? ምንድነው እንዴ? ድምጽን ቀነስ አድርግ እንጂ። ለምን መቀነሰው? አያዩኝ ዝም ብሎ ያልፋሉ። ምንድነው ነገሩ? አይ በሴ፣ እኔ እኮ ነኝ እንዴ ከአንድ ድራፍት ውጭ እንዳትታዘዙት ያልኳቸው። አዋቂ አወይ ነው ደግሞ እንዲህ አለ። አረ አይደለም እንዴ፣ ከስራ ከተባረርክ በኋላ አሁን የዚህን ቤት ሂሳብ ትችለዋል ማለት? እኔ እኮ ላንተ አስቤ እኮ ነው። ከዚህ በላይ ሌላ ዱቤ ካለ ደግሞ ከጨመር። አልተባረርኩም፣ እኔ አልተባረርኩም። ራሴ ነኝ በፈቃዴ ስራዬን የለቀቅኩት። አየሁ አይደል? ይኸው ጸባይ እንኳን ከስራ ከተባረርክ በኋላ እንዴት እንደጥለው። አልተባረርኩም። ይህንን አትበለኝ፣ ተባረርክ አትበለኝ። እኔ አልተባረርኩም፣ ራሴ ነኝ የለቀቅኩት። በሴ ተረጋጋ። አልረጋጋም። አስተናጋጆችን አትታዘዙት እያልክ እንዴ ነው የምረጋጋው? እሺ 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 እሺ፣ ቁጭ በል። አልቀመጥም። ይኸው ስማ፣ ይሄ ካዝና ይሄ ደረጃ እኮ በእኔ ገንዘብ መሰለኝ። ለታማኝ ደንበኝነት ምላሽ ይሄ ከሆነ አዲዮስ፣ አዲዮስ ዝናቡ። አታገኘኝም። ለቁኩ ማለት ከስራ ተባሩ። እንደምን አረፈዳችሁ? ደህና አረፈድክ አባዬ? ብቻሽን ነሽ እንዴ? አዎ። ምን ነው ጉፋያ የለም? ምን ቀን ነኝ እንጃ አባዬ የት እንዳለ። ኧረ ስለ አንቺ ጉፋያ ነው። ስለ በስንቱ? ስለ በስንቱ ምን የሚባለውን አልሰማሽም ማለት ነው? የሚባለውን ወደ አልሰማሽም? አልሰማሁም። ምንድን ነው የሚወራው? ትንሽ ጭንቅላቱን ነካ አድርጎታል የሚሆን ወሬ አልሰማሽም? ማ ሙሉ ቀን ለኔ አንቺው በስንቱ ነው እንጂ። አረ በስዬ ምንም አልሆንም አባዬ፣ ከስራ ስለተባረረ ትንሽ መረበሽ ነው እንጂ ሌላ ምንም ነገር አልሆነም። የለም የምን መረበሽ ነው? ጨርቁን ጥሏል ነው የሰማሁት። ጨርቁን ጥሏል፣ አብዷል ነው የሰማሁት። እና ከዚህ የተሻለ አማራጭ አታገኝም። አሁን መፋታት ትችያለሽ። አብዷላ? አረ ወሬ ነው ቶ። እሺ ስራውን ጥሎ እስከ መቼ ነው የቆየው ንገሪኝ እስቲ። ይሄን ለማለት ነው እንዴ? ገና እኮ አንድ ሳምንቱ ነው። እስቲ ትንሽ ጊዜ ውሰድ። ቤተሰብ ቁጭ አድርጎ ነው ጊዜ የሚወስደው? ምን ማለትሽ ነው? ራሴንና ማንነቴን እየፈለግኩ ነው አለ። እንግዲህ ራስና ማንነቱን ፈልጎ እስኪያገኝ ድረስ መታገስ ነው። ከየት ነው ፈራ ራሱን ፈልጎ የሚያገኘው? አባቱ ካዱት? ከዚህ በላይ ማበድ አለ? እሺ ምን ትላለሽ? ንብደት ምን ላድርግ ሩቴ?
ለካን ሰው ሳያሰኘው ስራው ነው የሚባለው ውሸት ነው ሰው ሳያሰኘው ኔትወርኩ ነው ስራ ከተባረርክ ጀምሮ ሰው ሰላም ማለት ተቆማል አለ ወይ ይቅርታ ጋሺ በጣም ይቅርታ ምን ላርክ ያ ቀጣው የሚባል አባቴ እኔ አሁንስ እንደው አባቴ መሆኑን እየተጠራጠርኩ ነው ወነቴ ነው ከጧት ጀምሮ ከየት ማን እንደነገረው አላቅም ከስራ ተባረርክ አይደል ከስራ ተባረርክ ይለኛል አረ እኔ አልተባረርኩም በፈቃዴ ለቅቄ ነው ብሎ ባስረዳው ሊገባው ነው እየተጨቃጨቅን ተቋረጠ ይሄው አሁን ስገባ ደሞ እርሶ ቀጠሉት አሁን ላንዴና ለመጨረሻ ጊዜ እናገራለሁ እኔ በስንቱ ከስራ አልተባረርኩም በገዛ ፈቃዴ ለቅቄ ነው አለቀ ለመሆኑ ስራ እየፈለክ ነው ስራ ሳይሆን ራሴን እየፈለኩ ነው ሃይበርኔሽን ሲባል ሰምተው ያውቃሉ ጋሺ ምን አልክ እርሶ ለነገሩ ሊቨርፑል ተቀጠቀጠ ይያሉ ሃይበርኔሽን ማለት ወፎች አየሩ መልካም በሆነበት በበጋው ጊዜ ምግባቸውን ይሰበስቡና ይገባሉ ወደ ጎጆአቸው ከዛ ክረምት ሲሆን በራቸውን ዘግተው ያንን በልተው አግይተው ጠጥተው ፏ ብለው ይወጣሉ በመስከረም እኔም እንደዛ ነው ሞጣው አበራሉ ከፍ ብዬ ነው መበረው አምሮብኝ ነው ሞጣው ገና ከፍ ብዬ ነው መበረው ብረር ብረር ብቻ ኮስን እኛ ላይ እንዳጠልብን እሱን ቃል አልገባም ጋሺ አባ ስንት ቦታ ሆናል እንዴ እንታችም ምለ ከሬዲዮ ስጠፋ ሳበረሳ ጋሺ የመስቀሉ ፈያቃሉ ነገሩ ሩሶ ሊቨርፑል ሲሉ እንዳትጨርሰው ከሳን እንኳን ተባራ አጣፍርም አልተባረርኩም ስንት ጊዜ ነው የምናገረው በገዛ ፈቃዴ ለቅቄ ነው ባየ ላይ ከባጠርከውን ተውና ለምን ነው በስራ የተከው የተባረርከው እኔ በስንቱ በተቋም ውስጥ ታስሬ ታፍኝ ሳፎኬትድ ሆኜ ተቁጬ ማለት ነው በአማርኛ መኖር አልችልም እንደ ልቤ በነጻነት ታለንቴን ማውጣት ነው የምፈልገው መታፈን አይመቸኝም በስንቱ ውሃ ነው መፍሰስ አለበት መፍሰስ ስራ መውጣት ማመን እኮ ችግር የለውም ዋናው ነገር አልተባረርኩም mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ ቢሲንካ ዋይልድ ኮፊ mybunna.net ወይ ነውድ ወየት ነ ነብይ ነኝ መጣ ምንድን ነው አብሮ ሰው አለ እንዴ? ከአልሚ ጋር አልሚ? አሃ ሄሎ አልሚ ቆሎ አልሚ ምርቶች የጥራት ልህቀት በስይ ወይ ወለ ደህና ነህ አይደል? ደህና ነኝ ምን ነው? አይ ወንድሜ አይዞሽ ምን ሆነ ነው ባሊንጀሪ ምንድነው ከሰራ ከተባረርክ ጊዜ ጀምሮ እንደዚህ ሳይክ በቃ እንበይ ይመጣል አልተባረርኩም በገዛ ፈቃዴ ለቅቄ ነው ለቅቄ አይደለም ለቅቄ ከሰራ ለቅቄ በስዬ ምን ሆነ አሁን ፈቃረጋ በል እንጂ ከስራ መባረር ባንተ አልተጀመረ ይሩቴ አንቺም ቆይ ሁላችሁም ከስራ እንደተባረርኩ ነው ያመናችሁት ማለት ነው አይ አው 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 እኔ ብቻ ነው እኮ የሚያይን ጎረቤት ሁሉ መንገድ ላይ የሚያገኘኝ ሰው ሁሉ ምን ነው አልበስንቱ መገኛ ገኘው እንዴ ምን ለከፈው ማይለኝ እንዴ ቆይ ግን እንዴት ነው እንዳልተባረርኩ በራሴ ፈቃድ እንደለቀኩ ለሰው ሁሉ ማስረዳት የምችለው መንገር የምችለው እንዴት ነው? ወይ እንዴ? ጎሽ ለእያንዳንዱ ሰው ዞሬ ከመናገር ሚዲያ ላይ ወጥቼ ለሰው መናገር በቃ ህዝብ ባንዴ ይሰማኛል ይሄው ዮኒ ማን ነው ዮኒ እሱ ጋር ቀርባል ማ ይሄው እሱ ጋር ቀርባል እናገራለን በስንቱ
ስለጤነት አሁን ይበቅ ሰጋው ዮኒ ምን ብሎ ነው አንተ ሰው ነው ብሎ ነው የሚያቀርብህ ለራስህ ስራ እንኳን ያለ ከስራ ተባረርክ ነው አንተ ቆይ ዮኒን ታቀዋለህ እንዴ ዮኒ እንዴ ዶሮ ሚጣጢስ እየበላን ሚጣጢስ አይ እንትን የስኳር ድንች እየበላን ብዙ ያወራን እኮ በጣም እኮ ኢንቲሜት ፍሬንድስ እንዴ እነቱን ነው ያቀዋል እኔ ምን አውቄ አላመናችሁኝ አሁን ደውልለታለሁ ደውዬ ሳውራው ስሙኝ ዮኒስከ ቆይ ቁጥሩ እኮ እንዴ ዮኒ አሁን እዚ ስሙኝ አሁን ስፒከር ላይ አለው አላመናችሁኝ ማለት ነው ይሄ ዮናና እንዴ መቻንስ ነው ቆይ ልድገምለት ወይ ስራ ላይ ሆኖ ይሆናል እንዴ እንዴ ነው ተሸወድ ነው ይሄው እዚህ ስራ ላይ አይደል እዚህ ስለሆነ ነው ያላነሳው የተደገመ ይላል እኮ ከላይ አንብባት ነው እንዴ ምን ነው አፈጠጣችሁብኝ ስልኩን አላነሳም ማለት አይተዋወቅም ብላችሁ ተጠረጥራችሁኝ አረኛ ሲጠረጥር ነው የጤንነትን ጉዳይ ነው አላነሳም ማለት ውሸቴን ነው ማለት ነው ውሸት ካልሆነ ደውልና እንስማው አልደውልም አልደውልም እናንተ ለማሳመን ይግድ እኮ መደወል አይለብኝም እኔና ዮኒ እንተዋወቃለን አልደውልም ባታምኑ የራሳችሁ ጉዳይ ስንት ሚጣጢስ ፈጭተን ያደግን ሰዎች ነው ሚጣጢስ ሄደ ስኳር ድንች አልኩሽ ሚያስር ሚጣጢስ ትለኛለህ መቼም ዮኒ እኔን ወደ ትዝታችን ይቤስ ሲጋብዘኝ ቮልስዋን ይዞ መንገድ ላይ ነው የሚጠብቀኝ ከዛ በሴ ባክ ምናምን ሲለኝ በቃ ሰው ዙሪያውን ያለው እሱን ትተውት ጭራሽ እኔን በሴ ሲሉ ኮፍያውን የእሱን ተቀብዬ ግን እንደው ውሸት ምን ያደርጋል እኔ ዮኒን አላውቀውም የሚጣጢስም አብረን አልበላንም ውሸት ምን ይሰራል ግን እዛ አብሮት የሚሰራ ልጅ አለ አውቀዋለሁ ለእሱ ደውልለታለሁ መቼም እርግጠኛ ነኝ እንዴ ኧረ በሴ ምን ጣጣለሁ እንዴ አንተ እኮ ድምፅህን አጥፍተህ አንገትህን ደፍተህ ለሀገር የለፋህ እኮ ባለውለታ ጀግና ነህ ትቀርባለህ እንዴ ለአንተ ያለውን የአየር ሰዓት ይበጣጠስ ምናምን የሚል ይመስለኛል ዮኒ ወይ አንድ በስንቱ የተባለ ሰው እየደጋግሞ እየደወለ ነበር በስንቱ እኔም አላቀውም የሬዲዮ ፕሮግራም አለው መሰለኝ ሰሞኑን ነው በጣም አነጋጋሪ ፕሮግራም አቅርቦ ነበር በስንቱ ቅጣው የሬዲዮ ፕሮግራም አዘጋጁ ታዲያ ምን ፈልጎ ደወለ አንተ ፕሮግራም ላይ ለማቅረብ ፈልጎ ኦ እዚህኛ ፕሮግራም ላይ አረ እንደው ምርስ ሁሉ ሰጥቶ የነበረ እዩ ረስ ማምጣቷል አመሰግናለሁ ሄሎ ዘግዬ እንዴት ነሽ አለኝ መስከን ዛሬ ጥለሽን ተፋሻል ብቻን ሻሻለ አንድ ነገር ገጥሞኝ ነው ባክሽ በስንቱን ታገዋለሽ አይደል በስንቱ አው አነጋጋሪው የሬዲዮ ጋዜጠኛ ሻይ ሰዓታችን ላይ ሊቀርብ ፈልጓልና በጣም ይገርምሽ የፕሮግራም ራስ ራሱ ልኮልናል የበስንቱ የስኬት ጉዞ ካየሁትና ከሰማሁት በዮናስ አይን የሚል እና እንዴት ነው ይቀርብ ንጥራው ዛው ለብቻልሽ እሺ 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 እችላለሁ እንግዲህ እሺ ጸጊ ታንክ ዩ ባይ ታራ ስልክ ተነሳ ቀጠሮ ተያዘ ቀን ተቆረጠ ጠላትም ነደደ ኢቢኤስ ላይ ልቀርብ ነው ዮኒ ጋ እኔ እንኳን አምነህም በስዬ ሆነ እንግዲህ ሆነ ሂሩት እንግዲህ ይታደሉታል እንጂ አይታገሉትም ይባል የለ እና
ስትታገል የሚያስራለት ቀርበ ነው እና ምን ማይደረግ ነገር ነው ሆነ እንግዲህ ሆነ መቃጠል የፈለገ መቃጠል ይችላል ወለድ መስዬ በቲቪ በቴሌቪዥን ልመጣ ነው እንዴ አዎ ምን ትሆን ምን ይሄው ደስ ይለኛል እንጂ ምን ሆናለሁ ወንድሜ በቴሌቪዥን ሲመጣ ከመደሰት ምን ሆናለሁ ዝም ብለህ ደንሳ ወሬኛ አንዱ ሳንታ አይደለም እንዴ አብዷል ብለህ ሲሜን ስታጠፋይ ነበር አረ እኔ አበዳላልኩም እኔ አበዳላልኩም ጨርቁን ጣ አፈና ለበሰን ያልኩ በስ የውነት ከሆነ በጣም ነው ደስ የሚለው ራሱ እኮ ነው ዮኒ በስልክ ደውሎ ግሬ ላይ ወድቆ ይቅርታ ይጠየቀኝ ይቅርታ በጣም ትንሽ ያለባ አድርጎኝ ነው ስልክህን ያላነሳሁት ይቅርታ ልጠይቅህ ልደውል ስል አንተ ስደውል አንድ ሆነ እና በጣም ደስ ብሎኝ አቀርባለሁ አለ አለቀ እንዴት በጣም ትተዋወቃላችሁ ማለት ነው እንዴ ስለሚጣጥ ሰው አላጫወትኩም እንዴ አሁን ከስንት አመት በኋላ ላይ ሆነ ወንድሜ እንዴት ሆኖ ይሆን ከስቶ ይሆን ወፍሮ ይሆን ተጎሳቁሎ ይሆን አምሮበት ይሁን ኑሮ ተጭኖት ይሁን ወይ አምሮበት ይሁን እንዴት አገኘው ይሁን አረጋ ምን አስከደ ይውል እኮ አዎ ይሁንና ይሁን አንተ ቆይ ቆይ ቀረጻው ግዜ እንዳይጠፋብኝ በደንብ ልዩ ይሁን እንዳለ ነው ታቃለ ይሁን ቺሳቁ አትርሳኝ ቆይ ቆይ ኢንተርቪው ግዜ እንዳል እንደነባበርና እንዳል ወረድ በዘገጃጅ ይሻለኛል ችንድል ማመጣቀም አለብኝ እድሉን ስላገኘው እጅግ በጣም ደስ ብሎኛል በስንቱ ማለት በእውነት እናንተ ሰዎች ይሄ ሰው ባሰበት አይደለም አራ አይመስለኝም አባዬ እውነቱን ይመስለኛል በምን ተገናኝተው ግራ ትጋባ አባዬ ሚዲያ ላይ የሚሰሩ ሰዎች እኮ ይተዋወቃሉ እኔ ራሴ ትምህርት ቤት ሚኒ ሚዲያ ላይ በመስራቴ ብዙ ጋዜጠኛ ነበር ማቀው ወሬኛ ማንም ጋዜጠኛ ታውቃለህ አንተ በስንቱ ቁጣው ዮኒ ገደልከኝ ይኸው ስጋ ቁጥር ብሎ ጣፊ እንዳላሉ ተው እንጂ አባዬ አሁን ዮናስ ነው በስንቱ ነው የሚያውቀው ቆይ ይህንን ማጣራበት አንድ ዘዴ አለ ታገሱ ያው እኔ በፈቃዴ እስራኤል ለቀቄ ራሴን ፍለጋ ላይ ያለው ሰው ነው መቼም በስዬ ቆይ አንድ ቁረጥ እሺ ወንድሜ ወንድሜ ምንድነው ያው ታውቃለህ ያላንተ ማን አለ ይሄን ሁሉ እምቅ ችሎታ ይጂ እኔም ሳልጠቀምበት ሀገርም ሳይጠቀምበት እንዲሁ እንደባከንኩኛለሁ አሁን ግን በቃ በቃበልኝ አለሁ በልኝ ወንድሜ አለሁ አው ምንድነው ምን መሰለ እንትን ለዩናስ ፕሮግራም ላይ ስትቀርብ በቃ አንድ ወንድም አለኝ ብለህ እዛ ላይ እንድታስተዋውቀኝና ስለኔ እንድትገልጽልኝ ፈልጌ ነው ምን ብዬ ነው ስላንተ መገልጸው ያው ስለ እምቅ ችሎታዎች እንድትነግርልኝ እምቅ ችሎታ የትኛውን ችሎታ ወደለም ካሉት እምቅ ችሎታዎች አንዱ መርጣ አስተዋውቅ ችግር የለውም ካሉት አው አሉ የትኛውን ይሄ ነው በለኛ እኔ እኮ ግራ ገባኝ አንተ ምረጥልኝ አንተ እኔም ግራ ገባኝ እኮ ጠፋብኝ እንዴ አረ ዲያውን እዚህ አፌ ላይ እኮ ነበረ በቃ ግድ የለም እንትን የማሰላሰል ችሎታዬን አስተዋውቅ ይሻላል በቃ እንዲሁ በኢንተርቪው በንግግራችን መሃል ይሄ አሰላሳዩ ወንድሜ ሞኝ አይሙት እንዲያጫውት ይል ነበር
ሰላፈ ወንድም ይሙልቀን ወይም ደግሞ ሞኝና ውሃ እንደወሰዱት ነው ይል ነበር አሰላሳይ ወንድም ይሙልቀን ሞኝ ሁለቴ ያለቅሳል እንዴ አሰላሳይ ወንድም እንደሰስ ገባለ ምንና ሸርክኝ ወንድም አመሰግናለሁ ብድር መለው ሸርክኝ ወንድም ምንም ችግር የለም ሞኝዬ ወንድምዬ እንዴ ጸባይ ብትገዢ ነው የሚሻልሽ ጀረው አሁንም እንዳበጥክ ነው ደረሰውት ማለት ጀ ተባረክ አሜን አመታመት ያድርስ ልጄ ቦሌ ጊፍትስ የደስታ ማዕከል ከቤት ሆነው ይማሩ ከቤት ሆነው ይስሩ እኛ ዘንድ ተመረው ከቴክኖሎጂው ዓለም በብቃት ይቀላቀሉ አላማችን ፕሮፌሽናል ባለሙያ እንዲሆኑ ማድረግ ነው ታርጌትድ Technology Institute. Adios. Matash? Zini. Zini. Yilik qedami. Indet nu? Bet indet nu? Indet nu malet? Malet mok yale nu qedami? De. Qedami ma yitawqa nu mok yale nu. Bakka yewle zini min taragilinyal le mesele. Qedami le IBS tizitachin IBS yoni ga qarbalo. Selezi min taragilinyal TV tekaftna dimtsu mok ሞቃ አላረ ሞቃ አድርገ በቃ ሰው ሁሉ እንዲከታተል ታደርግልኛለህ አይ አይ እኔ ቲቪ አልከፍት እንዴ ደምኞቹ በሙሉ የሚፈልጉት ሙዚቃ ነው እኔ ብራንድ ይበላሽብኝ መጀመሪያ አዳምጠኛ ምን መሰለ ይሁን ሰው ሁሉ ከሥራ እንደተባረርኩ እንጂ እኔ አውቄ እንደለቀቅኩ አያውቅም ስለዚህ በየቤቱ በየግል ይሄድኩኝ ከመናገር ለምንድን ነው ቲቪ ላይ ወጥቼ ለህዝብ አላውጀውም አልናገርም ብዬኮ አስማት የሆነ ሐሳብ አስቤ ነው ዲት ራሳን ታላንት በጣም እኔ ኮሳት ነኝ እሳት ነኝ ስለዚህ ይኸውልህ ለዮኒ ደወልኩለት ማለቴ እሱ ደወለልኝ ራሱ ዮኒ ደውሎ ለምንድን ነው በሰኔ ፕሮግራም ላይ ማቀርበው ለምንድን ነው ምን ቀይ ምናምን አለ አረ እኔ እንደሱ አይደለም እኔ ማውራት አልፈልግም የሥራ ሰው ነኝ እኔ ቲቪ ላይ መቅረብ አልፈልግም ምናምን አልኩት በቃ ጭቅጭቅ ሲያረጋ በኋላ እንዴ እግረ መንገዴ ነው ኮስራ መልቀቀን እኔ ለሰው እናገርበታለሁ ብዬ እሺ አልኩት ስለዚህ ምን ታደርግልኛለህ መሰለህ በተለይ እዚህ ሰፈር ያሉ ሰዎች ሲሰበሰቡ ሞቀርገ ተከፍተና አንዴ ተለቅልኛለህ ከፈለክ ሞንታር ወከራ ይልሃል እኔ በቀዳሚ ምድር ቲቪ አልከፍት ብራንድ ይበላሽ እኔ ሙዚቃ ነው ከፍት እኔ ዮኒ ላይ ስለመቀርብ ነው እንዴ ብራንድ የሚበላሽው እሺ ቆይ አንድ ነገር እንስማ እሺ በዮኒ ፕሮግራም ላይ ስቀር ሬስቶራንት ይታስተውቃል እንዴት በቃ ምን እንዴት አለ ዝናቡ ሬስቶራንት ዝናቡ ሬስቶራንት ገብቼ ሰዎችም ይተዋወቁ ዝናቡ ሬስቶራንት ዝናቡ ሬስቶራንት ምግቡ ሲጥ ዝናቡ ሬስቶራንት ምሳይን ከበላ በኋላ ነው ሚስቴን ይተዋወቁት ራሱ ዝናቡ ሬስቶራንት ዝናቡ ሬስቶራንት ይላል በተደጋጋሚ ምጣራና ምታስተዋውቅልኝ ከሆነ ተባበራለሁ ማለት ለዛ ግን ከሥራ ተባረራለሁ ይሄ ምንም ብረዳ ነገር እኔ ከሥራ አልተባረርኩም ራሴ ለቅቄ ነው አሰማም እንዴ እንደሷቲኝ እንዴ ታይንዴ ያለውበትን ጫና በታቂ እንደሷቲኝ ይልቅ ኢንተርቪው ላይ አንዳንድ በመሃል ጣል ጣል ማረጋቸው ነገሮች ያዘጋጃቸዋሉ የሚጣፍጡ ለዛ ያላቸው ነገሮች እንደ ቆንዶ በርበሬ ጨዋታው መሃል ጣል ልብ ብለይ ስሚ ልባችን ካይናችን በላይ ሩቅና ጠቃቅን ነገሮችን ለይቶ ማየት ይችላል አይ በልብ ነው ልብ ብሩህ እንደሚባለው ማለት ነው ይኸውልሽ ጂኒች አሻጋሪ ሐሳብ ልባችንን እንደ ድልድይ ዘርግተን ገደል የሚመስለንን ነገር
ልንሻገርበት እንችላለን አይስ ቢሲ ዘርግተሽ ልባችን የ ቆይ ልባችን እችና እየሰርጃለሁ ልባችን እንደ ድልድይ ነው ለሉ ልባችንን እንደ ድልድይ ዘርግተን ብየሻለሁ መሰለኝ እንደ ድልድይ ዘርግተን መሻገር እንችላለን እሺ بس هي سلا لب ብቻ ነው እንዴ አላ እንዴ አረ አለኮ ዘዋለ አያው ቆይ እንደውም ይኸውልሽ ስለ ስኬት ስኬት ሩቅ ቢመስለንም ቅርብ ነው እንከታለምን ነው አሁን ወጥተለ ነገር አሃ ቅሉ ራስቸው ነው ይኸውልሽ ስኬት ሩቅ ቢመስለንም ቅሉ ቅርብ ነው ቆንጆ ነው በጣም መንገዱን ይዘን ከሄድን በኋላ ታጠፍ ስንል ቆሞ ይጠብቀናል ስኬት ዋናው የልባችን ዝግጁነት ነው እዚህ ጋም ልባለች እንቶ አለና ማውጣት በቃ ለብቻው እንዲሁ ዝም ብለን መንገዱን ይዘን ከሄድን በኋላ ታጠፍ ስንል ስኬት ቆሞ ይጠብቀናል ዋናው የአምሮአችን ዝግጁነት ነው እንዴ ልብ ከመንል ዋናው እንድምን ድርቀር አልፎ አልፎ እንደም ባምሮ አምሮአችንን ዘርግተን መሻገር እንችላለን ወደሚለው መቀየር እንችላለን ቆንጆ ልጅ ምንድነው በስዬ ታዲያ እንዴት ነው አለ ሰላም ምን ነው አይደለም እንዴት ነው መታነሳኝ መነሳት ፈልግ እንዴት ላንሳይ አይደለም ቲቪ ላይ ያው ጋዜጠኛው እንዴት ነው አግብተሃል ወይ ማም ሲል እንዴት ነው መታነሳኝ እኔ ማለት ያው መቼም ጋዜጠኛው አግብተሃል ወይ ሲል ስለኔ ማንሳት አይቀርም ለምን ሚስት አይደለም እሱ ነው እንዴ ማንሱን ማማንሳት የት ይቀራል የተለመደ ጥያቄ እኮ ነው የት ይቀራል እሺ እንዴት ነው ያው እርግጥ ነው ካንድ ስኬታማ ወንድ ጀርባ ማነው ጠንካራ ሴት ትኖራለች ለዚህ ስኬት አልበቃም ነበር እሷ ባትኖርና እሷን የሰጠኝን ፈጣሪ ሜልኬን ሳመሰግነውና ሳከብረው ኖራለሁ እናም ብዬ እንባይን ቀራር አረግኝ ብቻ ድምያኔ አስረዝምልኝ አምሰቀሱም ሶፍት ይለግሰኛል ጣጣ አሳምሬ ነው እንጂ ማነሳ ሽሩቴ ያለ አንቺ እንዴት ይሆናል ሌላ ማለት ማለት ስለ ስራዬ ስለ ድርጅታችን ስም አታነሳልንም ትንሽ ስራም ስለቀዘቀዘ አንቺ ምን ነው ሽሩቴ ምን ነው ሽሩቴ ካንቺ አልጠብቅም ይሄ ሙስና አይደለም እንዴ በሰው ምጠላውን ደሞ እግረ መንገድ አስተዋውቀልኝ ሙስና ደምኑ ይሄ ምኑ ሙስና ነው ይሄ ቀላል ነገር እኮ ነው በቃ ባለቤቴ ጎበዝ አርክቴክት ናት የምትሰራበት ድርጅት ተከለ ይባላል ስሙን መጥቀስ ምን ሰራቸውን ስራ መዘርዘር አለቀ ትንሽ ማካበድ ማለት ነው አካብዳለሁ እንዴ ሙጭ አካብዳለሁ አንቺማ እንዴ ሄራ አካብዳለሁ እንዴ ቀላል አካብዳለሁ እንዴ አደግንበት አይደል እንዴ ማካበድ ሱጋ ትንኪኝ ይሩቴ ትንለኛ ታስጠፍኛለሽ ዋናው የልብ ንጽህና ነው የልብ ልብ ይቅርብ ለናለካ አምሮ ዋናው ያምሮ ንጽህና ነው ዋናው አምሮአችን የመፍቴ ቋት ነው አምሮአችን ደም ብቻ ሳይሆን መፍቴም ይረጫል ለካ ደም አይረጭም አምሮአችን በቃ እቺ የግድ ልብ መሆን አለባት